ሰላም ጤና ያስጥልኝ። ይህ ፕሮግራማችን ዛሬ ፉድ ምናምን ስላልሰራው ኢንዶሚ በጥሪ እያበላው ነው። ኢንዶሚ በጥሪ መብላት በጣም ያስጠላል። እንዴት አደረግህ? ኦ ማይ ጋድ! በጣም ነው የተሰራብኝ። እዚህ ጋር ውሃ ቀቅዬ ለከተው ነው መሰለኝ ዶሚ ምንም አይልም፣ ግን የሆነ ነገሩ የሆነ ነገር ስለሚል ነው። እና እዚህ ጋር ምግብ ሰርቼ ነበር፣ አሮቤ ነው መሰለኝ። እንደዚህ ሆኗል፣ ጥቁር ሆኗል ማለት ነው። ጥቁር የሆነ ፍርፍር አይታችሁ ታውቃላችሁ? እንደዚህ አይነት የሚመስል ጥቁር ፍርፍር በጣም ጎርነቱ አሮቤ ስጣም ሰው አቅለሽ ድሾ ሊያስታውከኝ ነበር እና አሮብኝ ነው። በእናታችሁ እንዴት አድርጌ ምግብ ቆንጆ ቆንጆ ትናንት ቆንጆ ምግብ ሰርቼ ነበር፣ አሁን ግን ተበላሸብኝ። እንዴት እንደተበላሸ ባላቅም ተበላሸብኝ። እኔ ምንም አማራጭ አጣው የማደርገው ነገር እና አሁን ኢንዶሚን እያቀቀልኩኝ ነው። ኢንዶሚን ትንሽ ለቁርስ የሚሆን ጥሬዋን በልቻታለሁ። በምሳ ደግሞ ቀቅዬ የሆነች ጀንሽ ነገር ቅመሙ ግን አልጨመሩም። የሆነ ቢጫ ቅመም አለ አልጨመሩም፣ ትንሽ ጣዕም ስለሚያበዛ ግን እንደምንም አድርገን ውሮም አልበላችም። የሚሰማ እዚች ጋር ውሮ ምናምን ፉድ አልበላችም እና በጣም ተርባለች። እና ዛሬ ደግሞ አርብ ነው። አርብም ስለሆነ ነው እንጂ ስጋ ምናምን ስለማይጠፋ ይሰራ ነበር። እና አርብ ስለሆነ የሆነ የሚሰራ ነገር መኖር አለበት፣ የጾም ምግብ። ለዛ ነው ኢንዶሚን የአትክልት ማለት ነው። ኢንዶሚን የዶሮ ስላለ እሱን ተጠንቀቁ። እና የዛሬ ውሏችን ይህንን ይመስላል። ሌላ ውሎ ምናምን ካለ ደግሞ ሼር አደርጋችኋለሁ። ግን የዛሬ ውሏችን ይህ ስለሚመስል ላሳያችሁ ትንሽ። በእናታችሁ ኢንዶሚን እኮ አስቸገረኝ። እና የዛሬ ውሏችን ይህንን ይመስላል። ኢንዶሚኑ መገናነት እንትኑ ወረቀቱ ላይ የሚለው ኢንዶሚኑ ተቀቅሎ መውጣት አለበት ነው። ውሃው ሲንተከተክ ነው መክተት ያለባቸው ምናምን ይላል። ግን እኔ ውሃው ሲንተከተክ ነው የከተትኩት፣ ምክንያቱም ጣዕሙን እንዲለቅልኝ ስለምፈልግ ነው እንደዚህ ማድረገው። እና የዛሬ ቪዲዮችንን ይህን ይመስል ነበር። ፒፕል ኦፍ ሰር ሰብስክራይብ ካላደረጋችሁ የማቲ የብቸኝነት ብሎግን እንታያላችሁ ማለት ነው። ብቸኛ ስትሆኑ ምን እንደምታደርጉ ቀን በቀን ልታዩ ትችላላችሁ ማለት ነው። እና ወዳችኋለሁ። ላቭ ዩ ኦል። አባቴ አባቴ